እንዴት ናችሁ? ሰላም ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬው ቪዲዮ ይዤላችሁ የመጣሁት ለመጀመሪያ ጊዜ የሞከርኩትንና ውጤቱንም በጣም የወደድኩትን ፍሌክሲ ሮድ ሴት እና ፍሌክሲ ሮድ ሴት የምንለው አሁን ስጠቀልልበት ጸጉሬን ታዩኛላችሁ ቀያይ ነገሮቹ ነው ቀጫጭኖቹ ናቸው። እሱን ተጠቅመን ጸጉራችንን ጠቀልልና እናሳድረዋለን። ከዛም ጧት ላይ ስንፈታው ቆንጆና ያማረ ጥቅለል እናገኛለን ማለት ነው። ምንም አይነት ሙቀት አያስፈልገውም። ጠቅልለን ማደር ብቻ ነው የሚጠበቅብን፣ ወይም ደግሞ ጧት ላይ ሰጥተን ማታ ላይ መፍታት እኛ እንደሚመቸን ማለት ነው። ግን ለመድረቅ ረጅም ሰዓት ይፈልጋል። እንደምታዩት ጸጉሬ በጣም ደረቅ አይደለም፣ እርጥብም አይደለም። ግን ገና ታጥቤ መውጣቴ ነውና የተወሰነ አድርቄዋለሁ። መጀመሪያ ጸጉሬን ከፍዬ ከዛ በኋላ ማበጥሬው ነበር እንዳያችሁት። አሁን ደግሞ እየቀባሁት ያለሁት ሊቪንግ ኮንዲሽነር ነው። ከዛም በመቀጠል ቅባት እኔ አምላና ፓራፊንን አቀላቅዬ ነበር የተጠቀምኩት። ከዛ መጨረሻ ላይ እሱን ቅባቱን ሲል እንዲያደርግልኝ የኦሊቭ ሄር ሎሽን ነው የተጠቀምኩት ማለት ነው። እና ጸጉሬ በጣም ለስላሳ ነበር የሆነው ስፈታው ጥቅልሉ። ከውጪ ወደ ውስጥ ነው በረጅሙ እየጠቀለልኩት ያለው። አጭር እንዲሆን ብፈልግ እዛው ጋር ከጫፉ ጀምሬ በቢጎዲን ጸጉር ቤት እንደምንጠቀለለው ወደ ውስጥ መጠቅለል ይቻላል። ግን በጣም እንዲያጠር ስላልፈለኩ እንደዚህ ነው እኔ የጠቀለልኩት። እንደምታዩት ከውጪ ወደ ውስጥ ነው እየጠቀለልኩት ያለው። ከዛም ጫፉን በደንብ በመጠቅለል እዛው ጋር እንዲታሰር ማድረግ ይቻላል። ግን እኔ መጨረሻ ላይ ወደ ላይ በኩል ጥፍ ነው ያደረኩት ፍሌክሲ ሮድ ማለት ነው። ከላይም በኩል ያለው ወደ ውጪ እንዲይዝልን ከቦታው እንዳይንቀሳቀስ ያደርገዋል። ከስር ያለውን ደግሞ ወደ ውስጥ ወይም ወደ ውጪ ማጠፍ ይቻላል። ሁሉንም ጸጉሬን ጠቅልሎ ለመጨረስ ከአንድ ሰዓት በላይ ወስዶብኛል። ግን ቢሆንም ውጤቱ ደስ ይላል። ጸጉሬን ጠቅልዬ ጨርሻለሁ። 19 ፒስ ነው የተጠቀምኩት። ከዛም ለመተኛት ያስቸግረኛል ብዬ ሰግቼ ነበረ፣ ግን ለመተኛት አላስቸገረኝም። እንደዚህ እንዳለ ነው ሻሻ ስሬ የተኛሁት። ጥቅልሉን ስፈታው ትንሽ ቅባት ተጠቅሜያለሁ። እሱም የሚያምሩና ሻይን የሆነ ከለር እንዲሰጠው በማሰብ ነው። እሱን ማትፈልጉ ከሆነ አለመጠቀም ይቻላል።
መጠቅለሉን እንግዲህ እንደምታዩት ነው። ከአይን በላይ እንግዲህ ምንም ቃል ሊገልጸው አይችልም። ሞር ሰርታችሁ ፊል ስታደርጉት ደግሞ የበለጠ ትረዱኛላችሁ። ፈትቼ ጨርሻለሁ። እንደምታዩት በጣም ሻይኒ እና ደስ የሚል ከርሊ የሆነ በጣም ለስላሳ የሆነ ጸጉር ነው እዚህ ጋር የሚታየው። ስለዚህ ሞክሩት ነው የምለው። ይሄንን ቪዲዮ ስላያችሁትና ስለተከታተላችሁት በጣም አመሰግናለሁ። ከወደዳችሁት እና ተመሳሳይ ቪዲዮዎች እንዲደርሷችሁ ሰብስክራይብ አድርጉ፣ ላይክ፣ ኮሜንት፣ ሼር አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።